ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ በእያላችሁበት ሰላምን ሁሉ ተመኘውኝ። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጥያቄ መሰረት ከወዲሁ ከተመልካች የመጣልኝ ጥያቄ ነው። የኢትዮጵያ ፉል አሰራር አሳየን የሚል ነው። ቆንጆም አርገን እንሰራለን፣ እንዲሁም ደግሞ ጎን ለጎን ቆንጆ ቀሽሬን የመሰለ ቀሽር እናፈላለን። ሙሉ ስራውን አብራችሁኝ እንድትቆዩ ጋብዛለሁ። ፉሉን ለመስራት የምጠቀመው ስፕሊት ብሮድ ቢንስ ነው። ዛሬ ባቄላ እኛ ጉልባን የምንቀቅልበት ባቄላ እሱን ነው የምጠቀመው። ያው ኢትዮጵያም ይሄኛውን ነው የሚጠቀሙት። ይሄኛውን በመጀመሪያ በደንብ አድርጌ አጥበዋለሁ። እዚህ ጋር ውሃ ጥጃለሁ። ትንሽ ጨው አረግና ለተወሰነ አበስለዋለሁ። ጊዜም አይወስድብንም። እንደዛኛው እንደ ድፍኑ ባቄላ ብዙ ሰዓት አይወስድም። አሁን እንዳያችሁት እንደዚህ ከላይ ያለውን አረፋ አወጣዋለሁኝ። ዙሪያውን በደንብ አድርጌ ጠራርግና ከ10 እስከ 15 ደቂቃ የሚሆን አበስለዋለሁ ዝቅተኛ እሳት መጠን ከፍቼ። ቀጥሎ ደግሞ የምናዘጋጀው ቀሽራችን ነው። ያው ብዙዎቻችሁ ታውቁታላችሁ፣ ግን ምናልባት የማታውቁት ካላችሁ ደግሞ በጣም ቀላል ነው የምሰራው። በመጀመሪያ በዛ ያለ ዝንጅብል በዚህ መልክ ወቀጥ ወቀጥ አረገዋለሁኝ። እዚህ ጋር ዝቅተኛ እሳት ላይ አርጌ ውሃ ጥጃለሁኝ። የጨፈጨፍኩትን ዝንጅብል እጨምራለሁኝ። ከዛ ቀስ ብሎ እንዲንተከተክ አድርገዋለሁኝ። አሁን አንድ ሽንኩርት፣ ትንሽ ከፍ ያለ ሽንኩርት አዘጋጅቻለሁኝ። ደቀቅ አርጌ ከትፈዋለሁኝ ቶሎ እንዲበስልልን። እዚህ ጋር ደግሞ ሁለት አነስ አነስ ያለ ቲማቲም አዘጋጅቻለሁ። ቆዳውን እልጠዋለሁ። ዛሬ ጥሬውን ነው የምጠቀመው። እሱንም በደንብ አርጌ ደቀቅ አርጌ እከትፈዋለሁኝ። በጣም መድቀቅም አይጠበቅበትም። ልክ እንደዚህ አርጌ ከትፈዋለሁኝ። አሁን ደግሞ ወደ ማዘጋጀቱ ፉሉን ወደ ማዘጋጀት እንገባለን። ፉሉን ለማዘጋጀት ድስት ጥጃለሁኝ። እንዲሁም ደግሞ የምፈልገውን ያህል ዘይት ትንሽ ካጋልኩኝ በኋላ ሽንኩርቱን እጨምራለሁ። ሁልጊዜም እኔ ዘይት አግዬ ነው የምጠቀመው። እሱ ደግሞ ሽንኩርቱ ቶሎ እንዲበስልልን ይረዳዋል፣ ጊዜ ይቆጥብልናል። ትንሽ ጨው አረግና ሶፍት ሆኖ እስከሚበስል እጠብቀዋለሁ። ያው አሁን ሽንኩርቱ ቆንጆ ሆኖ ደርሶልኛል። እዚህ ጋር የሻይ ማንኪያ ነው የምጠቀመው። አንድ የሻይ ማንኪያ ከሩብ የሚሆን በርበሬ ጨምሬያለሁ። በነገራችን ላይ በርበሬ ለማታገኙ ልጆች በቲማቲሙ ከለር ብቻ መስራት ትችላላችሁ። በጣም ነው የሚጣፍጠው። በርበሬ ሲጨመርበት ደግሞ ሞር ጣዕሙን ልክ የኢትዮጵያ ቴስት እንዲኖረው ነው የሚያደርገው። እኔ በሁለቱም ሞክሬ አይቼዋለሁ። በዚህኛው ነው የወደድኩት በርበሬ ጨምሬ፣ ያኛውም ይጣፍጣል። አሁን እንደዚህ ጠበስ ካረኩት በኋላ ውሃ ትንሽ ጠብ እያረኩኝ ስጎን አበስለዋለሁ። ያው እዚህ ጋር ደግሞ ቀሽሩ እንደዚህ ቆንጆ ሆኖ እየደረሰ ነው። ከለሩም እንዳያችሁት በጣም ነው የሚያምረው። ሽታውን በጣም ልዩ ነው። ሌላ ምንም አይነት ነገር አልጨመርኩበትም። እሳቱን ቀንሼ ፉሉ እስከሚደርስልን ድረስ አፈለዋለሁኝ። እዚህ ጋር ወደ አንድ የሻይ ማንኪያ የሚሆን ነጭ ሽንኩርትና ዝንጅብል ጨምሬያለሁኝ። ከበረዶ ቤት ስለወጣ ነው እንደዚህ ጥንክር ያለው። ትንሽ ውሃ ጨምረና ይሄንን ከድኜ ለተወሰነ ደቂቃ ደግሞ አበስለዋለሁ። ተመልካቾቼ ያው ባቄላው በዚህ መልኩ ቆንጆ ሆኖ ደርሶልኛል፣ በስሏል። በደንብ ነው የበሰለው። ይሄንን አጠፋና ወደ ጎን አስቀምጠዋለሁ። ቲማቲም ጨምራለሁኝ። በዚህ አጋጣሚ ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል
በአክብሮት ጋብዛለሁኝ እጠይቃለሁ። እንዲሁም ደግሞ ከጎን የሆናችሁ ለምታበረታቱኝ እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየኝ። ቲማቲሙን በዚህ መልክ እንደዚህ ትንሽ ፈረስ እናደርገዋለን ቶሎ እንዲበስል። ጨው ጨምራለሁ። መጀመሪያም ሽንኩርቱ ላይ ስለጨመርኩኝ እንዳይበዛብኝ መጥኜን የጨመርኩት። አሁን ስጎ ቆንጆ ሆኖ ስለበሰለልኝ ባቄላውን እጨምራለሁ የምፈልገውን ያህል። ውሃ እንዳይበዛበት እኔ ባቄላውን ሲቀቅል ትንሽ ውሃን የጨመርኩት። ትንሽ ውሃ ጨመር አድርጋችሁ ብትቀቅሉት የባቄላውን ውሃ መጠቀም ይቻላል። እንዲሁም ደግሞ እንደኔ ኖርማል ውሃ ጠብ እያረጋችሁ መጠቀም ትችላላችሁ። ባቄላው የዚህን ያህል ይበቃኛል። ከዛ ትንሽ ውሃ ጨምራለሁ። እንዳጋጣሚ ሆኖ ባቄላውን ሳጠፋው ሰዓቱን ውሃ ነበረው፣ ግን እየተቀመጠ ሲሄድ እየመጠጠ ነው የሚሄደውና አሁንም ስጎ ስንጨምር ድርቅ ያለብን እንዳይሆን ውሃ ትንሽ ጨምሬ እንደዚህ ቆንጆ ሆኖ ደርሶልኛል። ከዛ በማንኪያው በማመሲያው እንደዚህ ትንሽ ጨፍለቅ ዳመጥ አደርገዋለሁኝ። መልሼ ደግሞ አበስለዋለሁ። ተመልካቾቼ ይኸው እንደዚህ ቆንጆ ሆኖ እንደምፈልገው ደርሶልኛል። እኔ ትንሽ እንደዚህ ወፈር እንዲል የፈለኩት፣ ቀሽሩም ደርሶልኛል። እንግዲህ ወደ ጠረጴዛ ደግሞ በዚህ መልኩ አቀርበዋለሁ። በጣም ነው የሚጣፍጠው። በነገራችን ላይ 2 ቀን ተከታታይ ነው የበላነው እኛ ከመጣፈጡ የተነሳ ማለት ነውና ሞክሩት። በጣም ልዩ ነው። በጣም ይጣፍጣል። እንዲሁም ደግሞ በልተነው እንደዚህ ክብድ የሚል የፉል አይደለም። ከላይ ደግሞ ፍሬሽ ቲማቲም እኔ አቮካዶ አድርጌ ሞክሬው በጣም ነው የወደድኩት። ካልሞከራችሁት አቮካዶ አድርጉና ሞክሩት። ሽንኩርት፣ ቃሪያ፣ ቲማቲም አድርጌ በዚህ መልኩ አቅርቤያለሁኝ። ከላይ ደግሞ ኤክስትራ ቨርጂን ኦሊቭ ኦይል አረግበታለሁ። ጣዕሙን በጣም ልዩ ነው የሚያደርግልን። እንዲሁም ትንሽ ብላክ ፔፐር እና ጨው ለአትክልቱ ነው ያደረኩት። ይሄንን እዚህ ጋር ቀሽራችንም ሬዲ ነው። በዚህ መልኩ ሰርታችሁ ሞክሩት። ካልሞከራችሁት በእርግጠኝነት እንደምትወዱት ተስፋ አደርጋለሁኝ። ለዛሬ የነበረኝ ቪዲዮ ይሄንን ይመስል ነበረ። አብራችሁኝ እስከ መጨረሻው ስለቆያችሁ እጅግ በጣም አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ እምሰራላችሁ ነገር ካለ ጥያቄ፣ አስተያየት፣ ማንኛውም ነገር ካለ ኮመንት መስጫ ቦክስ ላይ አስቀምጡልኝ። መልስ ፈጣን ይሆናል። ለዛሬ አበቃው። ሰላም ሁኑልኝ ባይ